በሶማሌ ክልል በግማሽ አመቱ 181000 ሰዎችን ተጠቃሚ ያደረጉ የውሃ ተቋማት አገልግሎት መስጠት መጀመራቸውን የክልሉ የውሃ ቢሮ አስታወቀ የቢሮው ምክትል ኃላፊ አቶ አብዲ መሐመድ ለይዚያ እንደገለጹት በክልሉ በግማሽ አመቱ 401 አዳዲስ እና አገልግሎት ያቋረጡ የውሃ ተቋማት ግንባታ ጥገና ስራ ተከናውኗል ለውሃ ተቋማቱ ግንባታ ጥገና በክልሉ መንግስትና አካላት የተመደበ ከ1 ቢሊዮን ብር በላይ ወጪ መደረጉም ተናግሯል ከውሃ ተቋማቱ መካከል 30 አዳዲስ ጥልቅ የውሃ ጉርጓዶች ቁፋሮ 169 የውሃ ተቋማት ጥገና ሶስት የዝና ውሃ ማጠናቀሪያ ማጠራቀሚያ ግድቦች ይገኙበታልን ብለዋል በተጨማሪም የከርሰ ምድር ውሃ ማግኘት ባልተሸለባቸው የገጠር ቀበሌዎች ከ198 ሜትር ኪው በላይ የዝና ውሃ ማጠናቀቅ የሚችሉ የ13 አነስተኛ ግድቦች ግንባታ መከናወኑንም ገልጸዋል በበጀት ዓመቱ ቀሪ ወራትም ከ1 ቢሊየን ብር በላይ በሚበልጥ ውጪ 156 የመጠጥ ውሃ ፕሮጀክቶች ግንባታ ለማካሄድ እየተሰራ ስለመሆኑም ተገልጿል የውሃ ፕሮጀክቶቹ የክልሉን የንጹህ መጠጥ ውሃ ሽፋን በገጠር 43 በመቶ በከተሞች ደግሞ 49 በመቶ ለማድረስ የሚያስችሉ ስለመሆናቸውም ተገልጿል